እሺ ሰላም እንዴት ናችሁ? ፒስ ነው አለን እግዚአብሔር ይመስገን እንዴት ናችሁ? ያ ፕሮዳክሽን ነው ያ ፕሮዳክሽን ና ፎኤቢ ባላለው ያው ዛሬ የሆነ ፕሮግራም ይኖረናል እና አሁን ከሬት እየወጣ ነው። እሺ አሁን እናድርገው ወደ ናፋዛድና ይሄን ደማን እናገኛችኋለን። አሁን ወደ መንገድ እየሄድን ነው። እዛች የሆነች የቴኳንዶ ፕሮግራም ምናምን የደም ድግስ ፕሮግራም ይኖራል። እዛ ሄደን ምን ይሆናል ማለት ነው አብረን እናያለን። ወደ መንገዳችን እንጀምራለን ማለት ነው። ናፋዛድ ውጭ ነው ቆሞ ወይ የሚጠቀሙ ማኒዚ እንደምን ሰላም እንዴት ናችሁ? ያው ናቷን አግኝተናታል ብላል። መንገድ ላይ ቆሞ የፐብሊክ ወይ ፌስ ተጠቅም ያገኘሁት ያው እንደምትዩ ቲክቶክ እየተጠቀመልኝ ነው። ከየትኛው ብትሉኝ ያው ከዚህ ካለው ቆያ ካፌ ትላል እና ብዙ ወደ 4 ኪሎ ኦልሞስት ይቀየረሽ ነው። So without any further ado, let's get started. Sarabada, sardidan. አንም በእንትኔ ሰሙት በወሪኒ ሰሙት ግን ጀግና ነው። ሲኒየር ነው ከነጁ ሁሉ ማለት ይበልጣል። Thank you.
እሺ አትላስት እንግዲህ ያው ጨርሰናል እንደምታዩት እየወጣ ነው ሁላችንም እንዲ ወጥ ወጥ ሆነናል ሚገርም ስራ ነበር እንዳያችሁት እና አሁን ወደ ቤት ሄደነው ስንት ሰዓት እንባል ነው 6:30 ሰዓት እዛ የስንት ሰዓት ስራ ነው እየሰራ ነበር እኔ ሰባት ተኩል ነው ከዚህ ማቅለጃ በኋላ መብራቱን ማጥፎት I'm going to go to the video. ዝም ብላችሁ ሰብስክራይብ አድርጉ ፊዚ መጫችሁ እሺ ሳካ ወላ ቪዲዮ ነው አረ ነው I'm going to go to the camera. Subscribe our bullet.